አሁን ለትምህርት መሄድ ለአምስት ዓመት ሂድ ሲባል መጥቶ እንግዲህ በእርሶን ፈቃድ እንደዚህ ነበር። አሁን አንድ ዓመት አለፈ። እንደሱ ከተባለ በኋላ አራት ዓመት ቀርቷል። አንድ ዓመት ጭማሪ ሆኗል። አምስት ዓመት ልትጠብቀኝ ነው? አራ የኔ ልጅ ናት እንዴ ደሞ አንተን የምትጠብቅ? በፍጹም አይሆንም። በፊቱን እርሶ እንደዚህ ብለው አልነበረም? ብልም አንተ ውጭ ሀገር ነው የምትሄደው፣ እሷ እዚህ ለምንድን ነው ወንድ የምትጠብቀው? እንዴ መልአክ እንኳን ገብርኤል አልሰማ ቢል ወደ ሚካኤል ይኬዳል፣ ሚካኤል አልሰማ ቢል ወደ ስላሴ ይኬዳል። ለምን ብሎ ነው? ለምን ብላ ነው? አንተ ብቻ ነህ የተፈጠርክ? አይሆንም። ልጅቷ ትጠየቅ። ከዛ እኔ ደግሞ እኔማ ያው አሁን አውቄዋለሁ። ኮሌጅም አንድ አመት ቆይተናል፣ እዚህ ከመጣሁም በኋላ አንድ አመት ቆይተናል። ስለዚህ ልጠብቅ እችላለሁ፣ ወዲያው ምን የምማራለሁ ብዬ ነው። ኧረ ጉድ አድርጎኛል ይሄ ሰውዬ። አለ ምክንያት ይሻላለች ብሎ ደግሞ አባቴ ይረብሻል በጣም። ከዛ በኋላ አረ እባክዎን ይሄ እንደው ነውር ነው እንዲህ ነው ብሎ በቄሶችም በሽማግሌም ተለምኖ እሺ ትጠብቅ ተብሎ የት ዶክተር ሀገር ሄዶ ነው ማለት ነው? ዩጎዝላቭ እሺ ዩጎዝላቪያ ዶክተርነት የዶክተር ትምህርት ሊማር ሕክምና ሊማር እሱና ያ ሁለተኛ ጓደኛው እዛ ሁለቱም ዩጎዝላቭ ቤልግሬድ ይሄዳሉ። እዛ ቤልግሬድ አራት አመት እንደቆዩ እኔ እዚህ ብርሃነ ዛሬ ነው ትምህርት ቤት የሚባል ነበረ። እስከ 11ኛ ክፍል ማታ ማታ እማራለሁ፣ ቀን እሰራለሁ። ከተማ ነው ያለሁት። በቃ ከእናቴ ጋር ነው የምኖረው። እህቴ፣ ወንድሜ ትንንሾች ነበሩ። እንደዚህ እያልኩ እኖራለሁ። ከዛ በኋላ አብራኝ የምትሰራ ዶክተር የዩጎዝላቭ ዶክተር ናት። ዶክተር ሽኩንድሪች የምትባል ነበረች። ትልቅ ሴት ናት። ከእኔ ጋር የምትሰራ ደግሞ ድሬሰር የናዝሬት ከእኔ ጋር የምትሰራለች። እሷ እጮኛ አላት። እጮኛዋ ይመጣል አንዳንድ ጊዜ፣ አብረው ይሄዳሉ። ይቺ ደግሞ ሽኩንድሪች ቤቷ ራስ መኮንን ድልድይ የሞዝ ወልድ ህንጻ ጋር እላይ እዛ ነው ቤቷ። እና ስትመጣ አንዳንድ ነገር ከቤቷ ይዛልን ትመጣለች የሚበላ። አሁን ይቺ ፈለቀች የምትባል ጓደኛዬ ከጮኛዋ ጋር ታያታለች። ቀለበት ያረግሽው አንቺ ለምንድን ነው? አንቺ ጮኛሽን አይቼው አላውቅም ትለኛለች። አይ እኔ ጮኛ የዚህ ሀገር የለም ዝም። ከዛ አንድ ቀን ደግሞ መሬት መንቀጥቀጥ ማኪዶኒያ የሚባል ሀገር ስኮፕሌ መሬት ተንቀጠቀጠ ተባለና ይችን ዶክተር ይች እኮ ዩጎዝላቭ ነው አገሯ፣ መሬት ተንቀጠቀጠ፣ እኔ ይኸው ልጅ ጮኛ የዛ ነው ያለው ሞቷል ማለት ነው ወይ ላታለሁ። አይ መሬት መንቀጥቀጥ ያለው እንዲህ እንዲህ ያለ ቦታ ነው፣ ቤልግሬድ ማለት እንዲህ ያለ ቦታ ነው ምናምን ብላ አባብላ በቃ እንዳላለቀስ አርጋ አይዞሽ ለምን አትሄጂም? ዎ አይኬድም፣ እኔ አልሄድም። ለምን? ኖ ፖር ፒፕል ዶንት ጎ። እንዴ ምን ማለት ነው? በቃ እኔን ማን ይወስደኛል? እኔ እሱን ተይው፣ ምድቤ ደብረ ማርቆስ ነው። ደብረ ማርቆስ ሄልት ሴንተር እስኪሰራ ነው እዚህ እንኳን ያለሁት እንጂ እንኳን ውጭ አገር ሊሄድ አዲስ አበባ መቀመጥም አይፈቀድልኝም። ያ ጤና ጣቢያ ሲደርስ እዛ ነው የሚሄደው። እንዴት ተለያይታችሁ ትኖራላችሁ እንደዚህ? በቃ እንደዚህ ነው፣ ሲመጣ አብረን እንሆናለን። እንደምንም ኤምባሲዋ ትሄድና የዚች ልጅ ስኮላርሽፕ ስጡኝ ትልና ስኮላርሽፕ ፈልጋ ምን ብላ አሁን አገኘሁልሽ መሄድ ትችያለሽ ብላ፣ እኔ ደግሞ 5 ቀን ፈቃድ ወስጄ 11ኛ ክፍል ፈተና ስለደረሰ ሳጠና ነበረ። በኋላ ቤታችን ዶክተር ሽኩንድሪች የምትባል
ዶክተር ትፈልግሻለች፣ አንዲት ፈረንጅ ዶክተር ናት፣ እንደዚህ ናት። ወይ የት ላስገባት ነው? ቤታችን ደግሞ የቀርከሃ ወንበር ሆኖ እንዲህ አይነት እንትን ላው ላይ ቁጭ ቁጭ ያለበት ነው ሶፋው እንጂ ሶፋ የለንም። ስፖንጅ ላይ ላይ ቁጭ። አሁን እቺ ፈረንጅ የት ቁጭ ልትል ነው ብዬ በቃ ጨነቀኝ። ወጣሁና ምንድን ነው እንዳትገባ ምንድን ነው ምናምን እንዲህ እንዲህ ስላት እኔን እጄን ይዛኝ ወደ ቤታችን እዛ ቁጭ አለች። ደብተሬ እዚህ ተዝረክርኳል። ይኸው አጠናለሁ፣ እንዲህ እያልኩ ነው፣ እንዲህ እያልኩ ነው። አሁን እኔ ስኮላርሽፕ አገኘሁልሽ እና ልትሄጂ ትችያለሽ። አረ እንዴት አድርጌ? እኔማ መሄድ አልችልም፣ አልሄድም። እንዴ እንዲህ አድርጌ ለፍቼ እንዲህ ብዬ እንዲህ ብዬ ስትለኝ፣ ኖ ኖ ኖ ኖ ኖ እኔ አልሄድም፣ አባቴም ይቆጣኛል፣ ወንድ ተከትላ ሄደች ይለኛል እና እኔ አልሄድም። አሁን ሚዜ አለኝ፣ ሚዜ ሁሉ ጊዜ በዛ በኩል ያልፋል። ይኸውልህ እንደዚህ እንደዚህ ብላ ዶክተሯ መጥታ መቼ ትላንት ቤቷን ታውቂዋለሽ? አዎ ሄድን፣ ራስ ሆቴል አጠገብ ቤቷ ሄድን፣ በሱ በጂፕ እንዲህ አለ እድል እንዲህ ስንቢ ይባላል ይልና ሚዜ ነው ጓደኛ የባለቤቴ። ከዛ እዛ ሄድን። እባክሽን እሷ ልጅ ስለሆነች ብዙ ነገር ስለማታቅ ነው እና ያንን ስኮላርሽፕ ለእሷ ለሌላ ሰው አልሰጠሽ ከሆነ እምቢ አለችኝ። ያችም ይችም እምቢ አለችኝ። እሱ ስለገባው እሱም ኮሪያ ዘማች ነው። ከዛ እንትን አረገ እሱ ፕሮሰስ አድርጎልኝ ነው የሄድኩት ውጭ ሀገር። እዛ ተገናኛችሁ? አዎ ያው ቀለበት አድርጌ ነው የሄደው። ከዛ በፊት ምንም አይነት ግንኙነት የላችሁ? በፍጹም። እዛ ሲሄድ ግን አብረን መኖር ቤት ተከራይቶ ነው የጠበቀኝ። እኔ ደግሞ ሲሄድ ፖስት ግራጁዌት ስኮላርሽፕ ነው ማለት፣ ከትምህርት ቤት የሄድኩ አይደለሁም። ግራጁዌት አድርጌ ዲፕሎማ አለኝ የነርሲንግ የኮሚኒቲ ነርሲንግ 2 ዓመት ሰርቻለሁ። ፖስት ዲፕሎም የሄደ ደግሞ ፖስት ግራጁዌት የሚሰጠው ስቲፔንዲያ ከፍ ያለ ነው ማለት ለተማሪ ከሚሰጠው። ተማሪዎች ደግሞ ከዚህ ከኢትዮጵያ 50-50 ብር ለአንድ ተማሪ ይሰጣል። እኔ በግል ስለሆነ የሄድኩት የ50 ብር አይሰጠኝም። ያ የእነሱ ብቻ ነው ያለኝ፣ የጎዝላፍ ብቻ ነው ያለኝ። ባለቤቴ ግን የጎዝላፍ አለው፣ ደሞዙ አለው። ጃንሆይ መጡ እዛ ለጉብኝት። ተማሪዎች አቤት እንላለን አሉ። አቤት አሉ። እኛ በግል የመጣ ነው ሰዎች ለሌላው ኢትዮጵያዊ ተማሪ የሚደረገው አልተደረገልንም ብለው አቤት ተባለ። ስጧቸው ለሌላው የሚደረገው ይደረግላቸው ተብሎ 50 ብር የኢትዮጵያ ከኢትዮጵያ የሚሰጠን ሆነ። ጥሩ ጊዜ ጥሩ ጊዜ በጣም ጥሩ ጊዜ አሳለፍ እና ቤት ተከራይቶ አብረን ነበር የምንኖረው። እሺ ተመልካቾቻችን፣ ከጥቂት ቆይታ በኋላ ተመልሰን እንመጣለን። እሺ ከቆይታ በኋላ ተመልሰናል። ቤልግሬድ ምን ያህል ጊዜ ነው የቆያችሁት? እኔ 4 ዓመት ነው የቆየሁት። 2 ዓመት ነርሲንግ ዲፕሎም፣ 2 ዓመት ዲግሪ። ዲግሪ ባለቤቶት? ባለቤቴ 4 ዓመት ቆይቶ ነው የሄድኩት። እኔ 6 ዓመት ቆየሱ። 6 ዓመት ሕክምና ጨርሶ ቀድሞኝ ነው የመጣ። 2 ዓመት እኔ ብቻዬን እዛ ቆየሁ። እዛ ቆዩ? በቤልግሬድ ቆይተውት ብዙ ኢትዮጵያውያን እዛ ተምረዋል። በዛን ሰዓት ይመስለኛል በጣም በርካታ ስኮላር ለመጀመሪያ ጊዜ ወደ ዩጎዝላቪያ ነው የተገኘው። ከቲቶ ጋር ጃንሆይ ትልቅ ስምምነትና መግባባት ስለነበራቸው ይመስለኛል። በጣም እና እስቲ ከሚያስታውሷቸው እዛ አብረው ከተማሩ ወይንም አብረን ነበርን የሚሏቸው አሉ? እንግዲህ እኔ አብረን ነበርን የምለው ቋንቋ ትምህርት ቤት ውስጥ ብቻ ነው።
ምክንያቱም ከቋንቋ ትምህርት ቤት በኋላ እኔ ወደ ነርሲንግ ኮሌጅ ነው የገባሁት። ሌሎቹ ግማሹ ኢንጂነሪንግ፣ ግማሹ ሜዲሲን፣ ግማሹ ሕግ፣ ግማሹ እንደዚህ ስለነበረ የኮሌጅ ኑሮ ትዝታ ከኢትዮጵያውያኖች ጋራ የለኝም። እኔ እዛ በነበርኩበት ጊዜ ደግሞ ሴት ተማሪ ኢትዮጵያዊ እኔ ብቻ ነኝ የነበርኩት፣ ሁሉም ወንዶች ብቻ ናቸው። እነዚህን ወንዶች ደግሞ የምናገኛቸው ወይ ኤምባሲ ግብዣ ኖሮ ስንጠራ፣ ወይ እርስ በራሳችን አመት በዓል፣ አዲስ አመት፣ የጃንሆይ ልደት፣ ጥቅምት 23 የአንዳንድ ነገር ሲሆን፣ ለፈረንጅም አዲስ አመት፣ ለበሻም አዲስ አመት እንገናኛለን እንጂ እነሱ የመንግስት ቤት ዶርም አላቸው አዳሪ። እኔ ከጮኛዬ ጋራ ቤት ተከራይተን አብረን ነው የምንኖረው እና ብዙ እንትን የለኝም። ያው አልፎ አልፎ ነው የምንገናኘው።